ሰላም ልጆችዬ፣ እንዴት ናችሁ? ደህና ናችሁ? ወይኔ በጣም ደህና ነኝ። ክረምት እንዴት ነው ልጆችዬ? ቆንጆ ነው አይደለ? ትምህርት አለቀ፣ ትምህርት ተዘጋ። አሁን ምን እያረጋችሁ ነው ልጆችዬ? ክረምትን እንዴት ለማሳለፍ አስባችኋል? እኔ ምን እንደማደርግ ልንገራችሁ። መጽሐፍ አነባለሁ፣ ከጓደኞቼ ጋር እገናኛለሁ። ብዙ ብዙ ስራዎች አሉኝ። እናንተን በዩቲዩብ አስተምራለሁ። ስለዚህ ልጆችዬ እናንተም ክረምት ምን እንደምታደርጉ ማሰብ፣ ማቀድ፣ እቅድ ታውቃላችሁ አይደለ? ማቀድ አለባችሁ። እሺ ልጆችዬ፣ በእቅድ የሚመራ ተማሪ ጎበዝ ተማሪ ይሆናል። ስለዚህ ልጆችዬ በክረምት ምን እንደምታደርጉ ጠዋት ተነስታችሁ ከጠዋት እስከ ማታ ምን ስትሰሩ እንደምትውሉ ፕሮግራም ማውጣት አለባችሁ። ፕሮግራም አውጥታችሁ ከዛም በኋላ በፕሮግራሙ መሰረት እያንዳንዱን ቀን በፕሮግራማችሁ መሰረት ታሳልፋላችሁ። እንደዛ ከሆነ መስከረም ትምህርት ሲከፈት ምንም አይከብዳችሁም። ለምን? ፕሮግራማችሁ ውስጥ ጥናት ስለነበር ማለት ነው። ስለዚህ ልጆችዬ ለምሳሌ ምን ማድረግ ትችላላችሁ መሰላችሁ? ፕሮግራም ማውጣት እንደነገርኳችሁ። ፕሮግራም እንዴት መሰላችሁ የሚወጣው? በቀን ውስጥ 12 ሰዓት አለ አይደል ልጆችዬ? ስለዚህ 12ቱን ሰዓት ከፋፍላችሁ ጠዋት ከእንቅልፋችሁ ስትነሱ ቁርሳችሁን ትበላላችሁ። ከዛ ቁርሳችሁን ከበላችሁ በኋላ ማንበብ ከፈለጋችሁ ትንሽ ማንበብ፣ ከዛ እንደገና ደግሞ ቲቪ ማየት ከፈለጋችሁ ትንሽ ቲቪ ማየት፣ ከዛ መጫወት ከፈለጋችሁ መጫወት። ልክ እንደሱ እያደረጋችሁ ፕሮግራም ታወጡና በዛ ፕሮግራም መሰረት ክረምቱን እናሳልፋለን። ከዛ ደግሞ ክረምቱን አሳልፋችሁ ትምህርት ቤት ሲገቡ ደግሞ በጣም በኢነርጂ ልጆችዬ፣ በኃይል በቃ ደስ እያላችሁ እንድትገቡ ያደርጋችኋል። ክረምታችሁን ኢፌክቲቭ ማሳለፋችሁ ሺ እንዳትረሱት። ደግሞ ልጆችዬ በዚህ በሚስ ዮርድ ዩቲዩብ ቻናል በክረምት ለየት ያለ ፕሮግራም አዘጋጅቼላችኋል። ሺ ስቶሪዎች አሉ፣ ተረቶች አሉ፣ እንደገና የተለያዩ ጨዋታዎች አሉ። እንደገና ደግሞ ብዙ የምንሰራቸው ትምህርታዊ ነገሮች አሉ። ጌም አለ፣ መጽሐፍ እናነባለን፣ ብዙ ብዙ ነገር እናደርጋለን። ዝግጁ ናችሁ? እስኪ ዝግጁ የሆነ እኔ ዝግጁ ነኝ፣ በጣም ጎበዞች። ስለዚህ እንደሱ እያደረግን ክረምታችንን እናሳልፋለን አብረን ከሚስ ዮርዲ ጋር። እናንተ መርሳት የሌለባችሁ ምን መሰላችሁ? ላይክ እና ሰብስክራይብ ማድረግ፣ ለጓደኞቻችሁ ደግሞ ሼር ማድረግ። እሺ ጎበዝ፣ እናንተ በጣም ጎበዝ ስለሆናችሁ ነው እኔ እንደዚህ ምላችሁ። እና እንዳትረሱት፣ በክረምት ፕሮግራም አውጡ። ፕሮግራም አውጥታችሁ በፕሮግራማችሁ መሰረት ጠዋት ከእንቅልፋችሁ ስትነሱ ሙሉ ቀኑ ምን እንደምታደርጉ አስባችሁ ፕሮግራም አውጡና ከዛ ፕሮግራም ማውጣት ደግሞ ከከበዳችሁ ታላቅ እህታችሁን ወይም ወንድማችሁን ወይም ማሚን ወይም ዳዲን ጠይቁ። በጣም ከከበዳችሁ ደግሞ እኔ ያሳያችኋለሁ በዩቲዩብ። እሺ፣ ስለዚህ ግን የሚከብዳችሁ አይመስለኝም። ከዛ ፕሮግራም አውጥታችሁ ከዛ ሙሉ ቀኑ እንደሱ እያደረጋችሁ መዋል። አንድ ልጅ ለምሳሌ ጠዋት ተነስቶ እስከ ምሳ ሰዓት ወይም እስከ ማታ ድረስ ፊልም የሚያይ ከሆነ በቃ ትክክል አይደለም። እሱ ትክክለኛ ስራ አልሰራም። ማድረግ ያለበት ምንድን ነው ልጆችዬ? ለፊልም ምን አለ? ሰዓት አለው። ከዛ ደግሞ ዩቲዩብ ለማየት ደግሞ ሚስ ዮርዲን በዩቲዩብ ማየት ደግሞ ሰዓት አለው። እሱ እንደገና ምግብ ለመብላት ሰዓት አለው። እንደገና ደግሞ ከግቢ ወጥታችሁ ወይም ግቢ ውስጥ ደግሞ ከጓደኞቻችሁ ጋር ወይም ከእህት ከወንድሞቻችሁ ጋር ለመጫወትም ሰዓት አለው። ይህን ሁሉ ነገር እነማሚንም ማገዝ አለባችሁ፣ እነሱንም ለመርዳት ሰዓት አለው። ስለዚህ በሰዓት ከፋፍላችሁ ጠዋት ከዚህ ሰዓት እስከዚህ ሰዓት እንደዚህ አደርጋለሁ፣ ከዛ ደግሞ ከዚህ እስከዚህ ደግሞ ናፕ አደርጋለሁ ተኛለሁ፣ ከዚህ እስከዚህ ደግሞ ፊልም አያለሁ፣ ከዚህ እስከዚህ ደግሞ መጽሐፍ አነባለሁ ብላችሁ ሁሉንም ነገር በፕሮግራም ማስኬድ ካሁኑ መልመድ አለባችሁ። እሺ፣ እኔ በጣም ስለምወዳችሁ ነው የምመክራችሁ። እንዳትረሱ ደግሞ ላይክ እና ሰብስክራይብ ማድረግ። ደግሞ በጣም ብዙ ስቶሪ አለ፣ ስቶሪ ደግሞ አዳም ትምህርቱንም ተማሩ። ከዛ መስከረም ልክ መስከረም ሲመጣ ትምህርት ሲከፈል ደስ ብሏችሁ ወደ ትምህርት ቤት ትሄዳላችሁ ማለት ነው። እሺ ልጆችዬ፣ እወዳችኋለሁ። ዶንት ፎርጌት ቱ ላይክ ኤንድ ሰብስክራይብ ማይ ቻይና። ባባይ ቻ